ቮካላችን እንደ ማንኛውም ኢንስትሩመንት ነው ሶ ፕራክቲስ እናደርገው ብቻ ነው ጥሩ አይነት ሁኔታ መጫወት ምን ይችላል ስለዚህ it's a wind instrument ስለዚህ በደንብ አድርገን እናጠናዋለን በደንብ አድርገን ለውጡን እናያለን ማለት ነው ቀጣይ ምን ሰራው ዶሬሚ ፋን ነው ምን ሰራው ዶሬሚ ፋን በደንብ ታዩታላችሁ ዲስፕሌይ አድርግላችኋለሁ ከጎን ሶ ዶ ሬ ሚ ፋ ሶ ላ ቲ ዶ ዶ ቲ ላ ሶ ፋ ሚ ሬ ዶ ሶ ዳያቶኒክ ስኬል ነው በደንብ አድርጋችሁ ቲዩኑን የድምፁን ብቻ ዶ ሬ ሚ ፋ ሶ ላ ሲ ማለት ሳይሆን በስነ ስርዓቱ ከአንዱ ኪ ወደ አንዱ ኪ ያለውን ኢንተርቫል በደንብ ማለት መቻል አለባችሁ በተለይ ደግሞ የሚከብዱት ፋ ከሚ ወደ ፋ ስንሄድና ከቲ ወደ ዶ ስንሄድ ያለው ኢንተርቫል anyway practice another question በተለያየ ትራንስፖዝ ላይ ready ዶ ሬ ሚ ፋ ሶ ደሞ አንድ ወደፊት እንሄድና እንመለሳለን ባክ አንድ ወደፊት ይሄድን አንድ እየጨመረን እንመለሳለን ማለት ነው እንደዚህ ነው ዶ ዶ ሬ ዶ ዶ ሬ ሚ እንላ ከዛ በኋላ ባክ ሬ ዶ then ascending ዶ ሬ ሚ ፋ descend ሚ ፋ ሚ ሬ ዶ ያለ ነው የምንሰራው let's do it again 3 4 Do, do, re, do, do, re, mi, re, do, do, re, mi, fa, mi, re, do, do, re, mi, fa, so, fa, mi, re, do, do, re, mi, fa, so, la, so, fa, mi, ፒራሚድ ቅርጽ ይሰራል and 1 2 1 1 2 3 2 1 ያለ የፒራሚድ ቅርጽ ይሰራል ባክ ደሞ እንሰራለን ይሄ ደሞ ዶ ዶ ቲ ዶ ዶ ቲ ላ ቲ ዶ ዶ ቲ ላ ሶ ላ ቲ ዶ ዶ ቲ ላ ሶ Do, do, re, mi, fa, mi, re, do,
do ti la so fa mi re do memeles do do ti do do ti la ti do beta mari የዶሪንፋ ኤክሰርሳይዛችን ይሄን ይመስላል። ሌሎችን ደግሞ next time upload አደርግላችኋለሁ። Thank you. So, በዛሬው ቱቶሪያላችን ላይ በጣም እንደተጠቀማችሁ አምናለሁ። ይሄ ቱቶሪያል continuous የሆነ በየሳምንቱ የሚለቀቅ continuity ያለው ቱቶሪያል ነው። ስለዚህ በደንብ እንድትከታተሉ follow እንድታደርጉ any ደግሞ ጥያቄ ካላችሁ comment ላይ እንድትጽፉ ሼር ሰብስክራይብ ማድረጋችሁ እንዳትረሱ ለሌሎች ሰዎች ሼር ማድረግ እንዳትረሱ ከነገና ሌላው ደግሞ ሮኔል ሙዚክ ፐብሊክ የሚል የቴሌግራም ቻናል አለ የእሱን ቻናል ይቀላቀሉ ሮኔል ሙዚክ ፐብሊክ የሚል ሶ ሰብስክራይብ ማድረግ እንዳትረሱ ሰብስክራይብ አድርጉ በጣም ጥሩ የሆኑ ቱቶሪያሎችን አዘጋጅቻለሁ በየሳምንቱ ኮንቲኒዩስሊ የሚወጡ ስለዚህ ተከታተሉ ቴንክ ዩ